እኔ ስትልኝ በኢትዮ ሪቪው ቻናላችን የተለያየ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን ከኢቲ ፕሮፐርቲ ጋር በመሆን በከተማችን ውስጥ የሚገኙትን የተለያዩ አፓርትመንቶችን ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ነው? ሰላም ጤና ይስጥልኝ። በርካም ይራሳችሁ ለተመልካች አስተካክ ኢቲ ፕሮፐርቲስ እንባላለን። ከዚህ በፊትም እንደነበር ነው በተለያየ አዲስ አበባ ክፍለ ከተሞች ላይ አፓርትመንቶች ቤቶች ላይ እየሰራን ዛሬ ለተመልካች እናሳየው በአዲስ አበባ የሚገኙ የተለያዩ አፓርትመንት ቤቶችን ነው። እስቲ እናንተ ጋር የት አካባቢ ተመልካቾች ማግኘት ይችላሉ? አካባቢ ብስራተ ገብርኤል፣ ቦሌ፣ ቡልቡላ፣ ጀሞ፣ ለቡ፣ ሰሚት፣ ጎሮ አካባቢ አሉና እዚህ ቦታዎች ላይ አፓርትመንቶች አሉ። አብዛኛው ደንበኞቻችሁ የት አካባቢ ያሉ አፓርትመንቶች ነው የሚፈልጉት? እናንተስ ደግሞ ሞር አሁን ላይ እንቅስቃሴ ያለው የት አካባቢ ያሉ አፓርትመንቶች ላይ ነው? ኦኬ። ከፍተኞቹ ቦሌና ብስራተ ገብርኤል አካባቢ፣ መካከለኛ ጀሞ እና ሲኤምሲ ሰሚት አካባቢ፣ ትንሽ ደግሞ ወረድ ያሉት ወደ ጋርመንት እና ወደ ቦሌ አራብሳ ምናምን አካባቢ ያሉ አፓርትመንቶች አሉ። በደም ሽያጭ ያለበት ግን መካከለኞቹ ጋር ብዙ ጊዜ ቡልቡል አካባቢ አሁን ያለንበት እና ጀሞ ሚካኤል አካባቢ መካከለኛ ምንለው ነው ሽያጭም አለበት እዛ አካባቢ። የአፓርትመንቶች ዋጋ ከተማችን ላይ ምን ያህል ጭማሪ እያሳየ ነው ቀድሞ ከነበረው? በጣም ጭማሪ እያሳየ ነው። በተለይ ከሴፍቲ ማንጻር እና ደግሞ ከፋሲሊቲ ማንጻር አፓርትመንቶችን ሰው እየመረጠ ነው። ብዙ ጊዜ አፓርትመንቶች አሁን ውሃ ቆፍሮ እየወጡ ስለሆነ ውሃም 24 ሰዓት አለ ማለት ጄኔሬተርም ስላለ ብዙ ጊዜ አፓርትመንቶችን እየመረጡ ነው። አብዛኛውን ደግሞ ውጭ ያሉ ሰዎች ሲመጡ አፓርትመንቶችን መግዛት እየመረጡ ነው። በዚህ ምክንያት ትንሽ ከፍ ብሏል፣ ዋጋውም ከፍ ብሏል፣ ሽያጩም አቅርቦቱም ትንሽ ከፍ ብሏል። እንግዲህ አሁን የምንገኘው ቡልቡል አካባቢ ነው። እስቲ ባለስንት አፓርትመንት ባለስንት መኝታ አፓርትመንት እንደምናይ ስንተኛ ፎቅ ላይ እንደምንገኝ እንደዚሁም ደግሞ አፓርትመንቱ በአጠቃላይ ምን ያህል አባወራ እንደሚይዝ ምን ምን የሚያሟላ አፓርትመንት እንደሆነ ከነዋጋው አያይዘ ለተመልካች ታሳይኛል። እሺ መልካም። አሁን የምንገኘው ቡልቡላ ዲ ፕላስ 5 አካባቢ ነው። ጄኔሬተር አለው፣ ሊፍት አለው። ባለ 3 መኝታ ቤት ነው። ሁሉም 10 አባወራሉ ህንፃው ላይ። እንደምታዩት በሴሚ ፊኒሽ ደረጃ ነው የሚሸጠው እነዚህ አፓርትመንቶች። ሰው በራሱ በወደደው ፊኒሺንግ እንዲጨርሰው ይህን ፐርኬ እንዲያነጥፍ የውጭ በር ብቻ ገጥሞ እነኑ የሚያስረክበው ባለቤቱ ማለት ነው። እንደምታዩ አልሙኒየም አልቋል፣ ሴራሚክ እና ፐርኬ ነው። በቃ በደንብ ቤዚክሊ ወጪ የሚጠይቁ ነገሮች እነሱ ናቸው። እና ኪችን ካቢኔት እና ቁም ሳጥኖች እሱም በራሱ በገዢው ምርጫ በዛ መልኩ የሚሸጥ የአፓርትመንት ነው። የሚገኘው በሳሎን ውስጥ ይመስለኛል። በጣም ሰፋ ያለ ቆንጆ በረንዳ ይታየኛል። እዛ ጋር ሰፊው የሚታይኝ ደግሞ ኦፕን ኪችን እና ትራዲሽናል ይመስላል። ኦፕን ኪችን እና ትራዲሽናል፣ ትራዲሽናሉ መስኮት እንዲያገኝ ተደርጎ ነው እዛች ጋር ፖዚሽኑ የተቀመጠለት። አጠቃላይ 212 ካሬ ነው አፓርትመንቱ። ይሄኛው ቤት 212 ካሬ ነው። የመኝታ ክፍሎቹን እናሳይ። ኦኬ ይቻላል። አሁን የምንገኘው በማስተር ቤድሮም ውስጥ ነው። እስቲ ሌሎችን መኝታ ክፍሎች እንደዚሁም ይሄ ክፍል ምን ምን ያካተተ እንደሆነ ለተመልካች። ይሄ ባልኮኒ ከካሜራ ጀርባ እንዳለው አለ። እዚች ጋር ደግሞ ሽንት ቤት፣ ሰፊ ሽንት ቤት አለ። እዚች አልቁም ሳጥን ነው የሚገጠመው እና ሰፊ ነው ማስተር ቤድሮም። ሌሎቹም እንደዚሁ ሰፊ ናቸው። ግን ይሄ ከሁሉም ሰፋ ያለ መኝታ ቤት ነው። ዋናው መኝታ ቤት እንደመሆኑ የሰራተኛ መኝታ ቤትም ወር ሜድ ስሩ ምንለው አለው። ሶስቱ መኝታ ተጨማሪ ማለት ነው። ሰፋ ያለ ነው፣ ሰፋ ያለ ነው። ይሄኛው ርቀቱም ከመሬት ያለው ከፍታም በጣም አሪፍ ነው። ሲያልቅ በጣም ልዩ ነው የሚሆነው። እስቲ እንግዲህ የዚህን ቤት ካሬ ስንት አልከኝ እና ዋጋው ስንት ይባላል የሚለው
ካሬው 112 ነው በካሬ 60 ሺህ ብር ነው የሚሸጡት ክላይንታችን ስንት ይሆናል ማለት ነው የዚህ 12.8 ሚሊዮን አካባቢ ነው አሁን ያለ ነው አራተኛ ፎቅ ላይ ነው ወደ ላይ ከፍ ሲል ወይም ደግሞ ዝቅ ሲል የዋጋ ልዩነት አለው የለውም ተመሳሳይ ነው እዚህኛው የአፓርትመንት ሽያጭ ላይ ተመሳሳይ ነው አንዳንዶቹ ግን ሁለተኛ ሰዎች ሲሆኑ ክላይንቶቻችን ከዋናው ከባለቤቱ ገዝተው ሁለተኛ ሰዎች ሲሆኑ የኛ ሁለተኛ ላይ ነው ይጨምራል ዋጋ ምናን የሚለው እንትን ይመጣል አሁን ግን ኮመን ዋጋ ነው ያለው ለጊዜው ወደ ቀጣዮቹ አፓርትመንቶች እንሂድና እነሱን ደግሞ እናያለን እሺ መልካም አሁን ደግሞ የምንገኘው ሌላኛው በኢቲ ፕሮፐርቲስ ስር የሚገኘው አፓርትመንት ውስጥ የት አካባቢ ነው የሚገኘው ባለ ስንት መኝታ ጀሞ ሚካኤል አካባቢ ነው የምንገኘው አሁን ባለ ሁለት መኝታ 210 ካሬ አካባቢ የምንገኘው በሳሎን ክፍል ውስጥ ነው በጣም ተረስ የሚያስቀልብ የሚባል ሳሎን ነው በጣም ሰፊ በጣም ሰፋ ያለ ሳሎን ነው ቦታውም በጣም ሶፋ ምንም ለመቀየር ለማስቀመጥ የሚመች ነው እንደ ሁለት ሳሎን መጠቀም የሚቻለበት በጣም ሰፊ ዳይኒንግ ቴብልም ለማድረግ በጣም ሰፊ ቦታ ነው ያለው ኦፕን ኪችን እዚህ ጋ ይታየኛል ትራዲሽናል ኪችን አለው ኢቭን ትራዲሽናል ኪችንም አለው ለብቻው ማለት ነው ውስጥ ላይ እሱን እኔ ትራዲሽናል ኪችን መልከኝ ይሄ ነው በጣም ሰፊ ነው እና በቂ ብርሃን የሚያስገባ ነው አሪፍ ተደርጎ ነው ትንሽ ይሆናል በደንብ ተደርጎ የሚሰራው ይህን ባለ ሶስት መኝታዎች ኦልሬዲ ተሸጠው ጨርሰዋል ጣሊያዳጊ ስለሆኑ አሁን ባለ ሁለት ብቻ ነው የቀረው የህንፃው ባለቤት እየሸጠ ነው ሁለተኛ ሰው ነው አሁን የገዙ ሰዎች ሊሸጡ የሚችሉት ባለ ሶስቱን አሁን ዋናው ሽጡልን ያሉን ባለ ሁለቱን ነው ጨርሰዋል ባለ ሶስት ማለት ነው በደንብ ተፈላጊ ነው ቦታው ሁም ደግሞ ምቹ ነው ከአስፋልት ዳር ነው በጣም ቆንጆ ቦታ ነው ከአስፋልትም ዳር ነው በቃ በደንብ አሪፍ ሎኬሽን ነው እስቲ ወደ ቀጣዮቹ ክፍሎች ወደ መኝታ ክፍሎቹ እንሂድና እነሱን ደግሞ እናሳይ ይህኛው ደግሞ ማስተር ቤድ ነው ማስተር ቤድ የምንለው ነው ዋኪንግ ክሎዜት አለው ባዝሩም አለው እንደምታይ በጣም ሶስት አድርገውላት ያስቀምጣል በጣም ሰፊ ነው ዋኪንግ ክሎዜት አለው ከመኝታ ቤት ውጪ ቻር የምትገጠም እንትን አለች በር ለብቻው የልብስ የሚቀየሪያ ክፍል አለው እሱ ደግሞ ባዝሩም አለው በረንዳ ምታይ ቴራስም አለው በረንዳም አለው እና ሌላ ደግሞ ለፕሮግራም ምናምን ሲፈለግ የራሱ ህንፃው ቴራስ አለው በፕሮግራም ምናምን ሲኖር በሪዘርቬሽን ይህን አገልግሎት ማግኘት ይቻላል እና አፓርትመንት ለሚገዙ ማለት ነው እንግዲህ እዚህ ጋር የሚታየኝ ቁም ሳጥን በጣም በቆንጆ ማቴሪያል የተሰራ ይመስላል ቆንጆ አድርገው ነው ኦልሬዲ የተገጠመለት ስለሆነ በወኪንግ ክሎዜቱ በጣም የተሰራ ነው የሚያቀርብ አሰራር ነው ፊኒሽንግ ማቴሪያሉ በጠቅላላ በሀሪፍ አሰራር ነው በሮቹ ውጭ ላይም ታዩታላችሁ ዋናው በር በፓስዋርድ የሚከፈት ነው የመጨረሻውን ቴክኖሎጂ ተጠቅመው የሰሩት የዚህ ክላይንቶቻችን ይህን አፓርትመንት ያቀበሉት ክላይንቶቻችን እንግዲህ ባዝሩሙም በጣም አሪፍ ነው በደንብ ቆንጆ ጥንቅቅ ተደርጎ የተሰራ ነው ሴራሚኩ ሁሉም ነገር ይሄን ቤት የሚገዛ ሰው መግባት እዚህ መምጣት ብቻ ነው የሚጠበቀው መምጣት ብቻ ነው ልብስና ጫማ ብቻ የዚህ መግባት ነው ወደ ሌላኛው የመኝታ ክፍል እንሂድና እሱን ደግሞ እናሳይ ይህኛው ደግሞ የቤቱ ሌላኛው መኝታ ክፍል ነው በጣም ቆንጆ ሰፋ ያለ እንደ ሁለተኛም ሳይሆን ቆንጆ ሰፋ ያለ ነው እዛ ጋር የሚታየኝ ስፔስ በጣም አለ በጣም ሰፋ ያለ መኝታ ቤት ነው እንደ ዋና መኝታ ቤት ሊሆን ይችላል ሌላ ቦታ ቢሆን ሰፊ ካሬ ስለሆነ ሁለተኛ መኝታ ቤት የምንለው ነው እዛ ቸር ቁም ሳጥን ይገባል አነሳሪች ቁም ሳጥን ብርሃን ቁም ሳጥን ያለው እና ትልቁ አልጋ መግባት ይችላል እዚህ ስኮሎች ሚቀር ድረስ እስቲ አንድ ደግሞ የጋራ መጸዳጃ ይታየኛል እና እስቲ እሱን እናሳይ አሁን የምንገኘው በቤት ውስጥ ያለው ኮሪደር ነው ሰፋ ያለ እና በአሪፍ ሁኔታ የተሰራ ነው እዚህ ጋር ደግሞ አንድ የሚታየኝ የጋራ እጅ መታጠቢያ ነው የእጅ መታጠቢያ አለ ኮሪደሩ ሰፊ ነው የዚህ ብቻ ሳይሆን የውጭም ኮሪደር ፍሎሩ በጣም ሰፊ ነው እንዳያችሁ መወጣጫው በጣም ሰፊ ነው ሊፍት አለው 24/7 ውሃም የራሱ አለው ውሃም መቼም አይጠፋም ከርሰ ምድር ውሃ ነው አይጠፋም ውሃ እና ፋሲሊቲው ይሄ ይመስላል ከታች ደግሞ ለኮሜርሻል ሱቆች እና ሚኒ ማርኬቶች አሉ
የጋራ መጸዳጃው ሰፋ ያለና በጥሩ ሁኔታ የተሰራ ነው እንደምታይ። በተለይ እኔ በግሌ ወደድኩት ሴራሚኮቹ ፊኒሺንጉ በጣም ቆንጆ ጥንቅቅ አርጎ የተሰራ ቤት። አዎ ፊኒሺንጎቹ አዎ በራሱ ትዕዛዝ አስመጥቷቸው ያሰራቸው ፊኒሺንግ ማቴሪያሎች ናቸው። በጣም አሪፍ አሰራር ነው የተሰራው ፊኒሺንጉ እንደምታይ። እንግዲህ አሁን ያለንበት ቤት ስንት ካሬ ላይ ነው ያረፈው? ህንፃውስ በአጠቃላይ ምን ያህል አባወራ ይዟል? እንደዚሁም ዋጋው ስንት ይባላል የሚለው አየት። ዋጋ 71,000 ብር አካባቢ ነው። 210 ካሬ በፍሎር 3 ቤት አለ። ጂ ፕላስ 11 አካባቢ ነው። ወደ 40 ምናምን ቤቶች አሉ። ባለሶስቶቹን ጨርሰናል። አልቋል ተሽጦ። አሁን ባለሁለቶቹን ያሉት 220 ካሬዎቹ አልቋል። 211 ካሬዎች ናቸው። የነገርከኝ የካሬ ዋጋ ነው? የካሬ ዋጋ ነው። ወደ ስንት ይመጣል ማለት ነው? ሚሊዮን። እስቲ ወደ ቀጣዩ አፓርትመንት እንሂድና እሱን ደግሞ እናሳይ። እሺ መልካም። በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን፣ ምንጊዜም ለማስተናገድ ዝግጁ ነን። አሁንስ የት አካባቢ ነው የምንገኘው? ባለስንት መኝታስ ነው? አሁን ቤተል አካባቢ ነው የምንገኘው። 155 ካሬ ባለሶስት መኝታ ተዛዝሮ እንደቀረጸውም ሰፊ ሳሎን አለው። ሶስት መኝታ ቤት ነው። 155 ካሬ። ስንተኛ ፎቅ ላይ ነው ያለው? ሊፍትስ አለው? ሊፍት አለው። 10 ፎቅ ነው ያለው። 20 ቤቶች አሉት ማለት በፍሎር 2 ቤት እና ሰፊ ፍሎሮች ነው ያሉት። በረንዳውም አሁን ያለንበት በረንዳ ሰፋ ያለ ነው። ሳሎኑም በጣም ሰፋ ያለ እና ቆንጆ በቂ የሚባል ደረጃ ነው። ኪችኖቹም መኝታ ክፍሎቹም ተዘዋውረን እንዳየ ነው በጣም አሪፍ የሚባል ነው። ዋጋውን ስንት ይላል? ዋጋው 13 ሚሊዮን ብር ነው። ያው ድርድር አለ ከግለሰብ ላይ ስለሆነ ካምፓኒ ሽጦ ጨርሷል። በግለሰብ ላይ ነው። 3-4 ቤቶች አሉ እዚህ ህንፃ ላይ እኛ ጋር የተመዘገበ ኢቲ ፕሮፐርቲ ስር ያሉ ማለት ነው። ከፍሎር ፍሎር የዋጋ ልዩነት አለ? የለም፣ እዚህ ላይም የለም። ሊፍት ስላለው ብዙም የለውም። ስንት ስንተኛው ህንፃ ላይ ነው የቀሩት ቤቶች? 4-5-6 እና አንደኛ ላይ። ወደ ቀጣዩ አፓርትመንት ሄድና አሁንም እንግዲህ የምንገኘው በኢቲ ፕሮፐርቲ ስር የሚገኝ ሌላኛው አፓርትመንት ውስጥ ነው። እስኪ የት አካባቢ ነው የምንገኘው? ምን ያህል ካሬ ነው? ባለስንት መኝታስ ነው የምናየው? አሁን ሰሚት 72 የሚባለው አካባቢ ነው የምንገኘው። ካሬ 115 ካሬ ነው፣ ግን አንድ ላይ ሱቅ አለው። ከታች 20 ካሬ ሱቅ አለው ለባለቤቱ። የዚህኛው አፓርትመንቱ አንድ ላይ በማህበረሰቡ ሰዎች ናቸው። አንድ ሱቅ አንድ ቤት ነው ያላቸው። እስቲ ዞር ዞር ብለን ቤቶቹን እኔ አሁን የምንገኝበት ሳሎኑ ይመስለኛል። አዎ ሳሎኑ ነው። ባለሶስት መኝታ ነው። ኦፕን ኪችን፣ ፈርኒቸር ነገሮች አልተገጠሙም። እነሱን ዞር ዞር እያለ ማየት ይቻላል። እዚህ ጋር የሚታየኝ ኦፕን ኪችን ነው። እዚህ ጋር የሚታየኝ ክፍል ይሄ ባኞ ቤት ነው። ጋራ ሽንት ቤት ነው። በጣም ሰፊ ነው። በጣም ሰፊ ነው። ለጋራ መጠቀሚያ የሚሆኑ መኝታ ቤቶች ማለት ነው። ብቻ ሶስቱ መኝታ ቤቶች። ይሄኛውስ? ይሄ ማስተር ቤድሩም የምንለው ነው። እሺ፣ የራሱ ሽንት ቤት አለው። ሁለተኛ ባኞ ቤት ማለት ነው። እና ሰፊ ነው። ቆንጆ ብርሃንም ብርሃንም በደንብ ሰልፎ። ወደ ሌሎች መኝታ ክፍሎች። ይሄኛው ደግሞ ሌላኛው መኝታ ክፍል ነው። ይሄኛው ሌላኛው መኝታ ክፍል ነው። ሁለተኛው ትንሽ ሰፋ ያለች፣ ሶስተኛዋ ትንሽ ጠበብ ትላለች። በቂ የሚባል ነው። በቂ የሚባል ነው። አይ በቂ የሚባል ነው። እንደፈለጉ በራሳቸው እንትን ቁምሳጥን መግጠም ይችላሉ ይችላሉ። ፈርኒቸሮቹን በራሱ እንዲገጥም ነው ባለቤቱ ለሽያጭ ያቀረበው። በሮቹም አለ። በሮቹም እንደዛ ፈርኒቸር ነክ ነገሮች፣ ሴራሚክና አልሙኒየም አልቆ በሮቹም ብቻ ነው ያስቀረሱ። እስቲ ወደ ሶስተኛው መኝታ ክፍል። ሶስተኛው መኝታ ክፍል ደግሞ ይሄ ይመስለኛል። ይሄ ሶስተኛው መኝታ ክፍል ነው። ትንሽ አነስ ትላለች። ለልጆች ግን በቂ ለልጅ በቂ ነች ለሚለው ነው። በቂ ብርሃንም ይገባታል። ረብሻ የሌለበት አካባቢ ነው። ጸጥታው ደስ ይላል። አካባቢው ላይ የሚታየኝ ነዋሪ ብቻ ነው። ነዋሪ ብቻ ነው። ምንም አይነት ኮንስትራክሽን የለም። ችጋ ደግሞ እንደፈለጉ ቁምሳጥናቸውን ቁምሳጥና መደርደሪያ ማድረግ ይቻላል።
እንግዲህ ዞር ዞር ብለን ቤቱን አይተናል በረንዳውም የራሳቸው ለብቻ የተዘጋ በራ አለውና እንደ ልብ መንቀሳቀስ የሚችሉበት ነው ጠበብ ትልም ግን በቂ የሚባል ነው ከስር እንደነገርከኝ ሱቅ አለው ምን ያህል ካሬ ነው ሱቁ ቤቱም እና ዋጋው ስንት ይባላል ሱቁ 25 ካሬ ነው ቤቱ ደግሞ ቅድም እንዳለው 115 ካሬ ነው እና ከ11.5 ጀምሮ ያው ድርድር አለው ቀንሳል እስቲ ወደ ቀጣዮቹ አፓርትመንቶች። እሺ ቴንክ በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስተዋወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መተናል። ከዚህ ቪዲዮ ስር በመናስቀምጣው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በሚሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን እንግዲህም ለማስተናገድ ዝግጁ ነን። አሁን ደግሞ በሌላኛው አፓርትመንት ውስጥ ነው የምንገኘው የታከባቢ ነው የምንገኘው ባለ ስንት መኝታ? ኦኬ አሁን ሃይሌ ጋር መታከባቢ ነው የምንገኘው ባለሱ ሜንታ ካሬ ላይ ነው ያለው። 105 ካሬ ላይ ነው ያረፈው። አከፋፈሉ አሪፍ ስለሆነ ሰፋፊ መስላል። ልክ እንደ 150 ካሬ ነው ሰው ሳይው የሚገምት። ተወሰነ ፊኒሺንጉ አልቋል? ፊኒሺንጉ አውስትራሊያ ነው የተወሰነ ነገር ይቀራል ግን አልቋል ማለት የሚባል ደረጃ ላይ ነው ያለው። አሁን የትኛው ክፍል ውስጥ ነው የምንገኘው? አሁን ሳሎን ውስጥ ነው የምንገኘው። እቺ ያስቀራት ቦታ ለኦፕን ኪችን ነው። ለኦፕን ኪችን ነው የራሱ ትራዲሽናል ኪችን ማለት የውስጥ ኪችን ማለት ሌሎችን ክፍሎች እንዴ? እሺ መካ ይሄኛው ትራዲሽናል ኪችን ነው። ትራዲሽናል ኪችን ያው ኪችን ካቢኔት ይቀርባል የተወሰነ ፈርኒቸር እንትኖች እየተሰሩ ነው ያልቃሉ። በቆንጆ ሁኔታ ሴራሚኩ ሴራሚኩ በደንብ በአሪፍ ሁኔታ ተሰርቷል። ጥበቱ እንትኑ ሰፋም ያለ ነው። በደንብ አየር ማስገቢያም ያው ትራዲሽናል ኪችን ደግሞ በደንብ የተሰራ እስቲ ሌሎች ክፍሎች ኮሊደሩ በደንብ ለማንቀሳቀስ ምቹ ነው። እስቲ እዚህ ጋር የሚታዩን ክፍሎች ከጀርባችንም ያለው ክፍል ለምን አገልግሎት የልጆች መኝታ ቤት ነው። ይሄኛው ደግሞ ሁለተኛ መኝታ ቤት ምን ሆነ ሰፋ ነው ትንሽ ታብትላለች። ከፊት ለፊት የጋራ መጸዳጃ ነው ወይም ባዝሩም። ይሄኛው ደግሞ ማስተር ቤድሩም ነው የሚያደርገው። ይሄኛው እንደነገርከኝ ማስተር ቤድ ነው። ይሄ ማስተር ቤድ ነው የራሱ መደረጃ ያለው ትንሽ የበረንዳ አለው። ሰፊ ነው ቦታው። ቁም ሳጥን ይቀራል። ቁም ሳጥን እዛ አካባቢ ይቀራል ታስባለ። ያለ ነው እና ብርሃኑ ደግሞ ከምን በላይ ደስ ይላል። በጣም በጣም ብርሃን አለው። በደንብ መደረጃ ውስጥ በሴራሚክ ብቻ ነው ሙሉ ለሙሉ ሴራሚክ ለብሷል። የሚቀረው የሻወር ገንዳ ብቻ ማስገባት ነው። ሲንግና መቀመጫ ብቻ። እንግዲህ ጊዜ በበቃ መጠን ዛሬ ዞር ዞር ብለን ከተማችን ውስጥ በእናንተ ስር የሚገኙትን አፓርትመንቶች ለማየት ሞክረናል። ሌሎቹን ጊዜ ስላልበቃን አላየንም። ስለዚህ የት የት እንደሚገኙ ሌሎቹን በዚህ አጋጣሚ ብስራተ ገብርኤል ከ18 ሚሊዮን ብር ጀምሮ 165 ካሬ 155 ካሬ እስከ 25 እስከ 30 ድረስ አለ። ባለ ስንት መኝታ ናቸው? ባለ 2 እና ባለ 3። ቦሌ አካባቢም እንደዛው መስቀል ፍሎር አካባቢ ባለ 2 እና ባለ 3 ከ18 ሚሊዮን ብር ጀምሮ እስከ 25 26 መስቀል ፍሎር አካባቢ ቦሌ አካባቢ እስከ 30 ድረስ መኝታ ስንት ካሬ? ቦሌ ባለ 3 መኝታ 30 ሚሊዮን ብር ድረስ ከ200 በላይ ካሬዎች። የቦሌዎች አብዛኛው ከ200 በላይ ናቸው። እንደየናቸው ቡልቡላም ምናምን አለ ከ10 ጀምሮ እስከ 13 ሚሊዮን ብር ለመኝታዎች ባለ 3። ለቡም አካባቢ እንደዛው ባለ 2 መኝታ እስከ 11 12 ድረስ ይገኛል። ለቡ ባለ 2 11 12 ባለ 3 ደግሞ ሲሆኑ 13 14 ድረስ። እንግዲህ እስካሁን ያየናቸውንም እንደዚህ የጠቀስክልኝ ሌሎች ቤቶች ካፓርት ኦኬ የዚህም ቤት አልጠቀስም 8 ሚሊዮን ብር ነው። ቤት 105 ካሬ 8 ሚሊዮን። ጋርመንት አካባቢ ትንሽ ይቀንሳል ተባባሉ ከ7.5 እስከ 8 ድረስ ግራውንድ ላይ ነው። ይሄ ግራውንድ ላይ ነው ትንሽ ከፍ ቢል ይቀንሳል። ሌላ የዚህ ቤት ስንት አባወራ ነው የሚኖርበት? እንደዚሁም ደግሞ በአንድ ፍሎር ላይ ምን ያህል ሰው አለ? 10 አባወራ ነው፣ 5 ፎቅ ነው። በፍሎር ሁለት ቤት ነው። እዚሁ ፓርኪንግ ማድረግ ያለው ወይ ሊፍት፣ ውሃ፣ ሌሎች ሌሎች ነገሮች? ይሄኛው ጂ ፕላስ ከግራውንድ ጀምሮ እስከ ፎር ድረስ ስለሆነ ምንም ሊፍት የለውም። ይሄኛው ፓርኪንግ ግን አለ።
እሺ እንግዲህ ከአንተ የሚፈልጉትን ቤቶች መጣው በመደወል ከዚህ ቪዲዮ ስር በመናስቀምጣው አድራሻ በመደወል የሚፈልጉትን ቤት መጣው እንዲያዩ እንዲገዙ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ መልካም ቀን። መልካም ቀን። ቴንክ ዩ ናውሰካ።